سلام سلام ودنا يتكبراتشو يكالامو شانال بيت سبو جن ديت ناج سلام نو كم نقاجر توفيا كي سني اني نقاجرا كون شانال افان رونفا كسماس افان ماريفا ولتي كانتي برتن شانال كي سن شانال كالابو يدا افان رومون بقلالو ممار لمت فلوغو هي شانال اچو نو اديسيون اچو سبسكرايب بمارك بيت سبن دتونو بيك اچو اللو بترفع زاري سلاسة تنانيا كفر لاي درسنان كتا سدو ميساق لفر رجيني جرا يسنون دو فيديو لايكو چورا نيقا لاي سنين جو چور بادا اما غرا فيديو چا ديمنا هون بغتا تاولة تمرتون نال فالن زاري يجي اللا چيمت اوت كتما اندان دي معرفة بوتا فالدگن قوان قوان منا من مانچل كونا انديتنو ما تاك منچلو ميلونو rakani sinifidir fe fakinyef bakkabulti barbadu jeda bakkabulti barbadu kinyef magala dim tani yo afana marifa kanim beknite hotelu tadadda gaf gafachu da fechu da bakkabulti esa okinimo hotelu madim tani to akama kyetani gafatan afana marifa renchu ari afana mo bekten kana afani afana marifa beknite afana marifa dana kam tak gafatan jechu da እንደዛ ኦሮምኛም የማትችሉ በአፋን ኦሮሞ እንዴት ብላችሁ እንደምትጠይቁ አንዳንድ ነገሮችን እናያለን ማለት ነው። ማረፊያ ሆቴል ማጣያቅ በከቡልቲ በርባዱ ፈኪኛፍ ማጅራስ ብራ ሆቴላ ገቲን ረከሳ እሰቲ አርጋዳ ጥያቄ ምልክት ሆቴላ ገቲን ረከሳ እሰቲ አርጋዳ ሆቴላ ሆቴል ሆቴል ነው ያው በአፋን ኦሮሞ ሆቴል እንላለን እና ምን ማለት ነው ርካሽ የሆነ ሆቴል የት አገኛለሁ ርካሽ የሆነ ሆቴል ዋጋው ማለት ነው ብዙም አይጎዳ የት አገኛለሁ የኔ ጋፈናይ ጫፋና ማሪፋዳ ነው ርካሽ የሆነ ሆቴል የት አገኛለሁ በአፋን ኦሮሞ ደግሞ ሆቴል አገቲን ረከሳ እሰቲ አርጋዳ እሰቲ አርጋዳ ማለት የታገኛለው ነው ገቲን ረከሳ ማለት ደግሞ ርካሽ የሆነ ዋጋው ማለት ነው ርካሽ የሆነ ሆቴል የት አገኛለው ነው ሌላ ደግሞ ለምሳሌ ምን ማለት እንችላለን እዚህ ጋር በከን ቦቀዱ ቦቆዱ እሰን አርገቹ ደንዳ በከን ቦቀዱ እሰን አርገዱ ደንዳ ጅጋ ኦ አኑ ምትሩ በከን ቦቀዱ እሰን አርገቹ ደንዳ ማረፊያ ቦታ ይታገኛለሁ ማለት ነው ማረፊያ ቦታ ይትላገኝ ይችላል እንደማለት ነው በከን ቦቀዱ እሰን አርገቹ ደንዳ ማረፊያ ቦታ ይታገኛለሁ ይትላገኝ ይችላል ማለት ነው እዚጋ ደሞ ሌላ ለምሳሌ ሆቴል እሰቲ አርጋማ አጠራርገን ሆቴል እሰቲ አርጋማ ጅኔ ጋፈቹ ረፍ አፋነ መረፋኒ ሞማጅና ሆቴል የት ይገኛል ሆቴል የት ነው ያለው እንደማለት ነው እጩ ሆቴል የት ይገኛል እጩ አፋነ መረፋለን ሆቴል እሰቲ አርጋማ እጩን ሆቴል የት ይገኛል ሆቴል የት ይገኛል ጅኔ ጋፈችን ይደነኛ እቹራ ባፋን ሮሞ ደሞ ሆቴል እሰቲ አርጋማ ጅኔ ጋፈና እቹራ ካምብራይ መፈከኛፍ ማንጅቹን ይደነኛ ስሬ ቀበቹን በርባድ ፈከኛ ሆቴል ከገባችሁ ወይም እዛው ካገኛችሁ በኋላ አልጋ መያዝ እፈልጋለሁ ለማለት سنፈልግ ባፋን ሮሞ አልጋ መያዝ ፈልጋለሁ ለማለት سنፈልግ አልጋ ስሬ ነው ባፋን ሮሞ ስሬ እንላለን ሶ ስሬ ቀበቹን በርባድ ካለ አልጋ መያዝ እፈልጋለሁ ማለት ነው ስሬ ቀበቹን በርባድ አልጋ መያዝ እፈልጋለሁ ማለት ነው ቀበቹን በርባድ ማለት መያዝ እፈልጋለሁ ነው ስሬ ደግሞ ያው አልጋ ነው አንድ ላይ ስሬ ቀበቹን በርባዳ አልጋ መያዝ እፈልጋለሁ
ሌላ ደግሞ ለምሳሌ ስሬን ጅራ፣ ስሬን ጅራ፣ አልጋ አለ ብለን እንጠይቃለን። አልጋ አለ፣ አልጋ ቤት ከገባን በኋላ አልጋ አለ ወይ ለማለት በአፋን ኦሮሞ ምንድን ነው የምንለው? ስሬን ጅራ ብለን እንጠይቃለን ማለት ነው። ስሬን ጅራ። ሌላ ደግሞ ሀልከን ቶኮፍ ብሪ ሜጋ ወኪን ቀርሺ ሜጋ፣ ሀልከን ቶኮፍ ብሪ ወኪን ቀርሺ ሜጋ፣ ለአንድ ለሊት ስንት ነው? ስንት ብር ነው? ዋጋውን መጠየቅ ስንፈልግ ማለት ነው። ለአንድ ለሊት ስንት ነው? ለአንድ ማለት ሀልከን ቶኮፍ ማለት ነው። ለአንድ ለሊት ሀልከን ቶኮፍ ስንት ነው? ብሪ ሜጋ ስንት ብር ነው? ብሪ ሜጋ ዋጋውን ስንጠይቅ ማለት ነው። ሌላ ስሬን ሁንድ ቀበሜ ጅራ፣ ለምሳሌ እንደ ሆቴሉ ወይም እንደ ሪሴፕሽን ከሆነን ምንድን ነው የምንለው? ሁሉም አልጋ ተይዟል ለማለት ስንፈልግ ደግሞ በአፋን ኦሮሞ ምንድን ነው የምንለው? ስሬን ሁንዱ ሁንዲ ቀበሜ ጅራ፣ ስሬን ሁንዲ ቀበሜ ጅራ፣ ሁሉም አልጋ ተይዟል፣ ምንም ቦታ የለም ማለት ነው። ስሬን ሁንዲ ቀበሜ ጅራ፣ ስሬን ሁንዲ ቀበሜ ጅራ፣ ሁሉም አልጋ ማለት ነው። ስሬን ሁንዲ ማለት ቀበሜ ጅራ ማለት ደግሞ ተይዟል ማለት ነው። ሌላ ደግሞ ምንድን ነው የሚለው እዚህ ጋር ለምሳሌ ክፍሉን ማየት እፈልጋለሁ፣ ሌላ ክፍል ማየት እችላለሁ፣ የተለያየ ነገር መጠየቅ ስንፈልግ ሆቴል ውስጥ ገብተን ምንድን ነው የምንለው? ወይም ደግሞ ማረፊያ ቦታ ማለት ነው። ለምሳሌ ኩትቻ፣ ኩትቻ ማለት ክፍሉን ማለት ነው። ኩትቻ ኢላሉን በርባድ ማለት ምንድን ነው? ክፍሉን ማየት እፈልጋለሁ ማለት ነው። ኩትቻ ኢላሉን በርባዳ፣ ክፍሉን ማየት እፈልጋለሁ፣ ክፍሉን ማየት እፈልጋለሁ። ኩትቻ ኢላሉን በርባዳ፣ እፈልጋለሁ ማለት በርባዳ ማለት ነው። ሌላ ኩታ ከንቢራ ኢላሉ ደንዳአ፣ ኩታ ከንቢራ ኢላሉ ደንዳአ ብለን ስንጠይቅ ደግሞ ኩታ ከንቢራ ኢላሉ ደንዳአ፣ ይሄ ማለት ደግሞ ኩታ ያው ክፍል ነው። ከንቢራ ሲል ደግሞ ሌላ ማለት ነው። ሌላ ከንቢራ ሌላ ነው። ኢላሉ ደንዳአ ማለት ደግሞ ማየት ይችላለሁ ማለት ነው። ሶ ሌላ ክፍል ማየት ይችላለሁ ወይ፣ ሌላ ክፍል ማየት ይችላለሁ ብለን እንጠይቃለን ማለት ነው። ሌላ ክፍል ማየት ይችላለሁ፣ ኩታ ከንቢራ ኢላሉ ደንዳአ ብለን እንጠይቃለን። እንደዛ ሌላ ደግሞ ጉያ ሜቀፍ አደነ ቱርተ ስንባል ደግሞ ለምሳሌ ጉያ ሜቀፍ አደነ ቱርተ፣ ለስንት ቀናት ትቆያለህ ማለት ነው። እዚህ አልጋውን ለስንት ቀናት ይይዛል ማለት ነው። ለስንት ቀናት ትቆያለህ ወይም ትቆያለሽ? ጉያ ሜቀፍ አደነ ቱርታ ብለን ነው የምንጠይቀው። እንደዛ ለማለት ስንፈልግ ለስንት ቀናት ትቆያለ ወይም ትቆያለሽ ለማለት ጉያ ሜቀፍ አደነ ወይም አስ ቱርታ ብለን መጠየቅ እንችላለን። ከዛ ለምሳሌ የምቆየው አንድ ለሌት ብቻ ነው፣ የምቆየው አንድ ለሌት ብቻ ነው ማለት ስንፈልግ ባፋን ሮ ሀልከን ቶኮ ቆፋን አሲቱራ ብሎ ይመልሳል ማለት ነው። ወይም እንመልሳለን ሀልከን ቶኮ ቁፋን አስ ቱራ፣ የምቆየው አንድ ለሊት ብቻ ነው ብሎ ይመልሳል ማለት ነው። ሌላ ደግሞ ነገ ጠዋት እሄዳለሁ ማለትም ይችላል። ለምሳሌ ነገ ጠዋት እሄዳለሁ ካለ ቦርገነማን ዴማ ይላል ማለት ነው። ነገ ጠዋት እሄዳለሁ ቦርገነማን ዴማ፣ ነገ ጠዋት ቦርገነማን ዴማ፣ ነገ ጠዋት እሄዳለሁ ቦር ገነማን ዴማ። ቦር ገነማ ማለት ነገ ጠዋት ነው። ዴማ ካለ እሄዳለሁ ነው። መጨረሻ ላይ ኩትቸ ቁልቁሌስ፣ ክፍሉን አጽዳልኝ ወይም አጽጂልኝ ማለት ነው። ኩትቻ ቁልቁሌስ ማለት ክፍሉን አጽዳ ነው ወይም አጽጂ ማለት ነው። እና የእንትኑ ይህን ይመስላል። አብዛኛው ጊዜ ያው የተለያየ ብዙ ቃላትም ልናወራ እንችላለን።
ሆቴል ውስጥ ግን አብዛኛው ጊዜ ወይ አልጋ ለማየት ስንፈልግ ብዙ ጊዜ ማለት የምንችላቸው እነዚህ ናቸው። ለሌላ ጊዜ ደግሞ ተጨማሪ በብዛት ይዤላችሁ እመጣለሁ። የተለያየ ቦታ ላይ ስንሄድ ምን ምን እንደምንል ምን ምን እንደሚያጋጥመን ማለት ነው። ለዛሬ ያስኩላችሁ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ደህና ሆኑልኝ። ቴንክ ዩ።